እንደምን አላችሁ የፎከስ ኦን ቱቶር ዩቲዩብ ቻናል ተከታታዮች። ዛሬ ይዤላችሁ የቀረብኩት አንትሮፖሎጂ ቻፕተር 2 ፓርት 2 ይሆናል። እንግዲህ ይህንን ቻናል ሰብስክራይብ፣ ላይክ፣ ኮሜንት በማድረግ ሰፖርት እንድታደርጉ ስል በአክብሮት ጠይቃለሁ። ዛሬ የምንመለከተው ስለ ሜሬጅ ነው። ሜሬጅ ዊች ሚንስ ጋብቻ ማለት ነው። ስለ ኪንሺፕ፣ ስለ ፋሚሊ እንመለከታለን ማለት ነው። ዜር አር ቱ ታይፕስ ኦፍ ሜሬጅ ኤግዞጋሚ ኤንድ ኢንዶጋሚ። ኤግዞጋሚ ኤንድ ኢንዶጋሚ የሚባሉ ሁለት ታይፕስ ኦፍ ሜሬጆች አሉ። ኤግዞጋሚ ኢዝ ዘ ሩል ባይ ዊች ኢንዋን ኢዝ ኖት አላውድ ቱ ሜሪ ሰምዋን ፍሮም ሂዝ ኦን ሶሻል ግሩፕ ማለት ነው። በቃሉ እንደምንረዳው ኤግዞ ማለት አውት ማለት ነው። ጋሚ ማለት ደግሞ ሜሬጅ ማለት ነው፣ ወይም ጋብቻ ማለት ነው። ስለዚህ ኢትስ ፐርሚትድ ቱ ሜሪ ሰምዋን ሁ ኢዝ አውትሳይድ ዜር ኦን ሶሻል ግሩፕ ማለት ነው። ማግባት የሚቻለው ካለበት እሷ ወይም እሱ ካለችበት ሶሻል ግሩፕ ውጭ ያለው ሰው ነው ማለት ነው። ስለዚህ such kinds of prohibition is union is designed as incest እንግዲህ incest as often considered as sin ለምሳሌ ኢንዶጋሚን ኤግዞጋሚ ሶሳይቲ ላይ ኢንዶጋሚን ብታካሂዱ እንደ ኢንሴንት ማለት ነው። በዛ ማሬጅ በዛ ሶሳይቲ ውስጥ ላይክ እንደ ሲን እንደ ኃጢአት ትልቅ ጸያፍ የሆነ ነገር የሚቆጠር ነገር ነው ማለት ነው። ስለዚህ ከራስ የሆነ ሰው ማግባት ማለት ነው፣ ከራስ ሶሻል ግሩፕ ከራስ የሆነ ሰው ማግባት ላይክ እንደ ኢንሴንት ነው የሚቆጠረው ብሎ ይገለጻል። በመቀጠል ሩራል ኤሪያ ኦፍ ኢንዲያ ላይ ኢንዶጋሚ ምን ይደረጋል? ኤክስፒሪየንስ ይደረጋልበት። ዲፍረንት ቪሌጆች ላይ ኤግዞጋሚ ነው የምንመለከተው። ኦን ዘ ዋን ሃንድ ዘ ሎጂክ ኦፍ ኢንዶጋሚ ምንድን ነው? ከራሱ የሆነ ሶሻል ግሩፕ ማግባት ያለው ሎጂኩ ምንድን ነው የሚለውን ነገር ስንመለከት ሲሚላር ፖዚሽን ፓስ አሎንግ ዜር ስታንዲንግ ቱ ዜር ኦፍ ስፕሪንግ ማለት ነው። ያላቸውን የራሳቸውን የሆነ ካራክተር በራሳቸው ኦፍ ስፕሪንግ ላይ ለማስቀጠል ለምሳሌ ትራዲሽናል ሶሻል ሄራርኪ የተለያዩ ነገሮች ሊሆን ይችላሉ፣ ሀብት ሊሆን ይችላል፣ ስልጣን ሊሆን ይችላል። እነዛን ነገሮች ከራስ የሆነ ሶሻል ግሩፕ እንዳይወጣ ከራስ የሆነ ማህበረሰብ ከራስ የሆነ ቤተሰብ እንዳይወጣ ሲባል እርስ በርስ ኢንዶጋሚ የሚሆኑ ፋሚሊዎች የመጋባትን ስርዓት ሊያካሂዱ ይችላሉ። የኤግዞጋሚ ሎጂክ ደግሞ ምንድን ነው? አላያንስ ነው ወይም ካልቸራል ዲፊውዥንን ኢንካሬጅ የሚያደርግ ነው። ካልቸር አንድ ቦታ ኮንሰንትሬት ሆኖ እንዳይቀር ከአንድ ቦታ ሌላ ቦታ ዲፊውዝ እንዲያደርግ ስሩ ማሬጅ ሚንስ ማለት ነው። ከተለያዩ ሶሻል ግሩፖች ጋር አላያንስን ለመፍጠር የሚረዳ ነው ተብሎ ነው የሚታሰብ። ሌላ ዜር አር ሰም ዲፋይንድ ሪዝን ፎር ዊች ፕራክቲስ ኦፍ ኤግዞጋሚ ጌት አፕሮቫል። ኤግዞጋሚ አፕሮቫል ወይም ደግሞ ትክክል ነው ተብሎ ሊወሰድበት የቻሉበት የተለያዩ ምክንያቶች አሉ። አንደኛው የኮንሰፕሽን ኦፍ ብለድ ምን ማለት ነው? ሪሌትስ ፕሪቬልስ አሞንግ ዘ ሜምበር ኦፍ ዘ ግሩፕ ቴርፎር ሜሬጅ ዊዝን ዘ ግሩፕ ኦፍ ዘ ግሩፕ ሜምበርስ ኢዝ ኮንሲደርድ ኤ ሜሬጅ ቢትዊን ኤ ብራዘር ኤንድ ሲስተር። እንግዲህ ምን ብለው ያስባሉ ወይም ደግሞ ሪያሊቲው ኢንዲኬት የሚያደርገው እንደዛ ነው። በዘ ሴም ሶሻል ግሩፕ ውስጥ ያሉ ሰዎች ተጋቡ ማለት ላይክ ሜሬጅ ቢትዊን ብራዘር ኤንድ ሲስተር ነው ስሩ ፕሮሰስ የሚመጣው የሚለውን ነገር ያሳያል ማለት ነው። ስለዚህ ይሄ ኮንሲደር ይደረጋል ኮንሰፕሽን ኦፍ ብለድ ማለት ነው። ሌላኛው አትራክሽን ቢትዊን ኤሜል ኤንድ ፊሜል ጌስ ሎስት ዱ ቱ ዘ ክሎዝ ሪሌሽንሺፕ ኤንድ ዘ ስሞል ግሩፕ ማለት ነው። እንግዲህ ያ ሶሻል ግሩፕ ላይ ያሉ ቤት አንድ አካባቢ ይኖሩ ያሉ ሰዎች በአንድ አካባቢ ይኖሩ ያሉ ወንድም ሴትም እርስ በርስ በጋብቻ ቢተሳሰሩ አትራክሽን ይጠፋል በሁለቱ መካከል። ምክንያቱም ምንድነው? ክሎዝ ሪሌሽንሺፕ ስላላቸው እርስ በርስ የሚል ሌላኛው ምክንያት አለ። There is a popular idea that a great increase of energy and vigor is possible to progeny if a marriage binds to extremely distant person who possesses no kin relations among them. ሌላ ደግሞ ብለው ነው የሚያስቡት፣ ለምሳሌ በምንም ሶሻል ሚንስ የማይገናኙ የተለያየ ሶሻል ግሩፕ ሜምበር ሲሆን ሁለት ባልና ሚስቶች አንድ ላይ ቢገናኙ ግሬት ቪገር ወይም ደግሞ ይሄ ቫራይቲነሱ በጣም ኢነርጂው ኃይለኛ ይሆናል። ይሄ የመለያየታቸው በዛም ምክንያት በጣም ትክክል
ጠንካራ የሆነ የሚወለደው ጀኔሬሽን ነገሮችን የመቋቋም አቅሙ፣ ነገሮችን ሬዚስት የማድረግ አቅሙ፣ በሽታም ሊሆን ይችላል፣ የተለያዩ ነገሮችን ሊሆን ይችላል፣ የመቋቋም አቅሙ እየጨመረ ይመጣል የሚል አስተሳሰብ ወይም ደግሞ አረዳድ አላቸው። ሌላ ኮታክ ወይም ኮታክ ማለት ግሬት አንትሮፖሎጂስት ነው። ምንም ብሎ ተናገረ ኦልሶ ዛት ኤግዞጋሚ ሀዝ አዳፕቲቭ ቫሉ ቢኮዝ ኢት ሊንክስ ፒፕል ኢንቱ ዋይደር ሶሻል ኔትወርክስ ዛት nurtures, helps, and protects them in the time of need, pushing social organization outward, establishing a preserving alliance among the group. ይሄ ደግሞ ብለስባል ኤግዞጋሚ አዳፕቲቭ ቫሉ አለው። እንግዲህ ከላይ እያወራንበት የምጣነው ሶሻል ኔትወርኮችን ከማዳበር አንጻር እርስ በርስ መገናኘቱ አንዱ ሶሻል ግሩፕ ከሌላ ሶሻል ግሩፕ ጋር ማለት ነው። አላያንስ ወይም ደግሞ እርስ በርስ መያያዝን እርስ በርስ ማበርን ከማጠንከር አንጻር ኤግዞጋሚ በጣም ኢሴንሻል ነው ብሎ ኮታክ ክሌም ያደርጋል ማለት ነው። ሁለተኛው ደግሞ የምናየው ኢንዶጋሚ ነው። ኢንዶጋሚ ከቃሉ እንደምንረዳው ኢንዶ ማለት ኢንሳይድ ማለት ነው፣ ጋሚ ማለት ሜሬጅ ማለት ነው። ዊች ሚንስ ምን ማለት ነው? ኢትስ ፐርሚትድ ቱ ሜሪ ፍሮም ዴር ኦን ሶሻል ግሩፕ ማለት ነው። ከራሳቸው ኦን ሶሻል ግሩፕ ማግባት እንደሚችሉ የሚገልጽ ነው ማለት ነው። ስለዚህ ኤሮል ኦፍ ኢንዶጋሚ ሪኳይርስ ኢንዲቪዥዋል ቱ ሜሪ ዊዝን ዴር ኦን ሶሻል ግሩፕ ኤንድ ፎርቢድ ዘም ቱ ሜሪ አውትሳይድ ኢት፣ ውጭ ማግባት አይቻልም የሚለውን ነገር ይገልጻል ማለት ነው። ኢንዶጋሚ ሊሚትስ ማሬጅ ፕሮስፔክት ቱ አዘር ኦፍ ደ ሴም ኤጅ ሬስ ሪሊጅን ኦር ሶሻል ክላስስ ሪሊጅስ ግሩፕ ሰች አስ አሚሽን ተመልከቱ። አሚሾች የሚባሉ አሉ፣ ሞርሞንስ፣ ካቶሊኮች፣ ጂዊሾች የኢንዶጋሚ ሩል ተከታዮች ናቸው። through these are often violated when marriage takes place outside the group ማለት ነው። እንግዲህ እንደቀደም ምናልም ኤግዞጋሚ ላይ ኢንሰንት ነው ወይም ደግሞ እንደ ሲን ነው ተብሎ የሚቆጠረው when marrying from inside their own social group ማለት ነው። now it's violate ይደረጋል ማለት ነው። violate አረክ የዚህ ሶሳይቲ ሩል violate አረክ ተብሎ የሚታሰበው outside the group ስታገባ ነው ማለት ነው። ይህንን ይገልጻል። ሌላ ካስትስ ኢን ኢንዲያ ኤንድ ኔፓል አር ኦልሶ ኢንዶጋመስ ናቸው። ቅድምም ገልጸነዋል፣ ኢንዲያ አካባቢ፣ ኔፓል አካባቢ ያሉ ሰዎች ኢንዶጋመስ ናቸው፣ እርስ በርስ ነው የሚጋቡት። ዊች ሚንስ ኢንዲድ ሞስት ካልቸርስ አር ኢንዶጋመስ ዩኒት ኦልሶ ዘ ዩዥዋሊ ዱ ኖት ኒድ ኢንፎርማል ሩል ሪኳይሪንግ ፒፕል ቱ ሜሪ ሰምዋን ፍሮም ዴር ኦው ሶሳይቲ ማለት ነው። ሌላ ፕሬፈረንሻል ኮዝን ማሬጅ ነው። ፕሬፈረንሻል ኮዝን ማሬጅ የምንለው ነገር ምን አይነት ማሬጅ ነው? በጣም ኮመን ፎርም ኦፍ ማሬጅ ነው። ፕሬፈርድ ኮልድ ፕሬፈረንሻል ኮዝ ማሬጅ ብለን እንገልጸዋለን። ምን አይነት ማሬጅ ነው? ሁለት አይነት ፕሬፈረንሻል ኮዝ ማሬጆች አሉ፣ ክሮስ ኮዝን እና ፓራሌል ኮዝን ብለን የምንጠራቸው ማለት ነው። ክሮስ ኮዝን የምንለው በቃ እንደምንለው ክሮስ ይደረጋል። ክሮስ የሚያደርገው ሴክሱ ላይ ነው፣ ኦፖዚት ሴክስ ጾታው ላይ ማለት ነው። ጾታው ክሮስ ይደረጋል። ዊች ሚንስ ማለት ነው የእናትየው ወንድም ልጆች እና የአባትየው እህት ልጆች ዊች ሚንስ የአባትየው እህት እና የእናትየው ወንድም ወንድምና እህት ክሮስ አድርጓል። ዊች ሚንስ እናትና ወንድም ክሮስ ዊች ሚንስ ዘ ሴም ሴክስ አይደሉ ዲፍረንት ኦፖዚት ሴክሶች ናቸው። የእናትየው ወንድም ልጆች ልጅ እና የአባትየው እህት ልጅ የመጋባት አካሄድ ምን ተብሎ ይጠራል? ክሮስ ኮዝን ማሬጅ ተብሎ ይጠራል ማለት ነው። ሌላ ፓራሌል ኮዝን የምንለው ደግሞ ከቃሉ እንደምንረዳው ሴም የሆኑ ሴክሶች ዊች ሚንስ ምን ማለት ነው? የአባትየው ወንድምና የእናትየው እህት ልጆች እርስ በርስ ጋብቻ ሲፈጽሙ ፓራሌል ኮዝን ማሬጅ ተብሎ ይጠራል ማለት ነው። ሜት come either from one father brother's children or mother's sister children. ይሄ የትኛው ማሬጅ በኩል ሊመጣ ይችላል፣ ሴት ወንድ መሆኑ ችግር የለውም ማለት ነው። ሌላ ሌቨሬት እና ሶሮሬት የምንላቸው ምንድን ናቸው? ሌቨሬት የምንለው is a custom whereby a widow is expected to marry the brother or some close male relative of her dead husband ማለት ነው። ሌቨሬት የምንለው ለምሳሌ ባሏ የሞተባት ሴት የሟቹ ባሏ ወንድም ወይም ደግሞ ቅርብ ዘመድ
መታገባበት ሲስተም ደሊቨሬት ይባላል ማለት ነው። ዩዥዋሊ ኤኒ ችልድረን ፋዘርድ ባይ ዘ ውማን ኒው ሃዝባንድ አር ኮንሲደርድ ቱ ቢሎንግ ሌጋሊ ቱ ዘ ዴድ ብራዘር ራዘር ዛን ዘ አክቹዋል ጄኔሬተር ማለት ነው። ምንም እቺ ሴት ከአዲሱ ወይም ደግሞ ዊች ሚንስ ከሞተባት ባል ወንድም ወይም ደግሞ ቅርብ ዘመድ ልጆች ብትወልድም የልጆቹ መጠሪያ የሚሆነው ወይም ደግሞ ሌጋሊ ኮንሲደርድ የሚሆኑ የማን ልጆች ናቸው? የዴድ ብራዘር ወይም ደግሞ የሟቹ ባሏ እንደሆነ ነው። ምንም ከዚህ ነው ከእንደዚህ ብትወልድ የሚለውን ነገር ያስረዳናል ማለት ነው። ሰች የከስተም ቦስ ሰርቪስ አስ ኤ ፎርም ኦፍ ሶሻል ሴኩሪቲ ፎር ኤ ዊዶ ኤንድ ሄር ችልድረን ኤንድ ፕሬዘርቭ ዘ ራይት ኦፍ ሄር ሃዝባንድስ ፋሚሊ ቱ ሄር ሴክሹአሊቲ ኤንድ ፊውቸር ችልድረን ማለት ነው። ይሄ ዚስ ታይፕስ ኦፍ ሜሬጅ ምንድን ነው ሴኩሪቲን የሚሰጠው ለሴቷ ነው። ሴቷ ባሏ ቢሞትም ኢንኬዝ ባሏ ቢሞትም የባሏ ቤተሰቦች ምን ያደርጉላታል? ለልጆቿ እና ለእሷ ሴኩሪቲ እንደሆነ ያሳያል ማለት ነው። ሌላ ሶሮሬት ነው የምንለው። ሶሮሬት ደግሞ የምንለው ዊች ካምስ ኢንቱ ፕሌይ ዌን ኤ ዋይፍ ዳይስ፣ እዛ ጋር ባሏ ሲሞት ነው፣ እዚህ ጋር ደግሞ ሚስትየ ስትሞት ነው። ኢዝ ፕራክቲስ ኦፍ ኤ ዊዶወርስ ሜሪንግ ዘ ሲስተር ኦር ሰም ክሎዝ ፊሜል ሪላቲቭ ኦፍ ሂዝ ዲዚስድ ዋይፍ። እንግዲህ እንዳልኳችሁ የዛኛው ተቃራኒ ሚስቱ የሞተችበት ባል የሚስቱን እህት ወይም ደግሞ ቅርብ የሆነ ዘመድ ቤተሰቡ ፕሮቫይድ ያደርጋል ማለት ነው፣ በሞተችው ሚስት ፋንታ ማለት ነው። ኢን ዘ ኢቨንት ዛን ዘ ዲሲስድ ስፖዝ ሃዝ ኖ ሲብሊንግ፣ ለምሳሌ እህቶች ባይኖራት ዘ ፋሚሊ ኦፍ ዘ ዲሲስድ ኢስ አንደር ጀነራል ኦብሊጌሽን ቱ ሰፕላይ ሰም ኢኩቪለንት ሪሌቲቭ አስ አ ሰብስቲትዩት። እህትም ባይኖራት ሌላ ምትክ የምትሆን ሴትን ወይም ሚስትን ማቅረብ ግዴታ ይሆንባቸዋል ማለት ነው። ለምሳሌ ኢን ሶሳይቲ ዛት ፕራክቲስ ሶሮሬት ዊዶር ሜይ ቢ ጊቨን አስ ሰብስቲትዩት ዋይፍ ዘ ዳውተር ኦፍ ሂዝ ዲዚስድ ዋይፍ ብራዘር። ለምሳሌ ሚስቱ የሞተችበት ባል ምን ሊሰጠው ይችላል? የሰብስቲትዩት ዋይፍ ዘ ዳውተር ኦፍ ሂዝ ዲዚስድ ዋይፍ ብራዘር። ለምሳሌ ሚስቱ የሞተችበት ሌላ የወንድሙ ሊያገባ የሚችልበት ኦፖርቹኒቲ አለ ማለት ነው። ሌላ ጊፍት ወይም ቻሪቲ ማሬጅ ነው። ይሄ አክቹዋሊ ሞጁሉ ላይ አይገኝም፣ ግን ከስኮፕ ወጣ ብሎ ማየቱ ጥሩ ነው፣ አይከፋም። ሶ ኢን ዚስ ካይንድስ ኦፍ ማሬጅ ፓረንትስ ጊቭ አውት ዋን ኦፍ ዜር ያንግ ዳውተርስ አስ ኤ ጊፍት ቱ ዜር ፍሬንድስ ኦር ፓትሮንስ ዊዛውት ኤኒ ኮንሲደሬሽን አስ ኤ ዴሞንስትሬሽን ኦፍ ፍሬንድሺፕ ኦነር ኤንድ ቶታል ሎያሊቲ። In some African societies, the chief or king enjoyed this honor and prerogative among subjects. Gift or charity, without any consideration, demonstration of friendship, the friendship demonstrated kamaraganta, the marriage, daughter, young daughter, and also to yemastat, kainat nagar, gabucha, gift or charity marriage, mandarwal. ሌላ ነምበር ኦፍ ስፖውሶችን ነው የምንመለከተው። ስፖውሶች የምንላቸው ዊች ሚንስ ይሄ ሚስቶችን ዊች ሚንስ ወይ ደግሞ የትዳር አጋሮች የምንላቸው ማለት ነው። ሶሳይቲዎች ሬጉሌት ያደርጋሉ፣ ሩል አላቸው፣ ሩልና ሬጉሌሽን አላቸው። ማንን ነው ማግባት የሚቻሉ፣ ማንን ነው ማግባት የማይቻሉ፣ ምን ያህል ነው ማግባት የሚቻሉ፣ ብዛቱንም ደግሞ ሬጉሌት አድርገው ያስቀምጣሉ። ሞኖጋሚ የምንለው ከቃሉ እንደምንለው ሞኖ ማለት ዋን ነው፣ ጋሚ ማለት ሜሬጅ ማለት ነው። ስለዚህ ኢዝ ፐርሚትድ ቱ ሜሪ ኦር ኦንሊ ዊዝ ዋን ማን ቱ ዋን ውመን አት ኤ ታይም፣ ከዛ ውጭ ጋብቻ አይቻልም፣ የተከለከለ ነው ብለው ያስቀምጣሉ። ፖሊጋሚ ደግሞ የሚባሉ አሉ። ፖሊጋሚ የምንላቸው ደግሞ ምን አይነት ናቸው? ሜሬጅ ኦፍ ኤ ማን ኦር ውመን ዊዝ ቱ ኦር ሞር ሜት፣ ከአንድ ወይ በላይ ሁለት በላይ ሜቶች ማግባት ይቻሉ። ፖሊ ማለት ሜኒ ነው፣ ጋሚ ማለት ሜሬጅ እንደሆነ እናውቃለን። ፖሊጋይኒ የምንለው ደግሞ ሜሬጅ ኦፍ ማን ቱ ኦር ሞር ውመን አት ኤ ታይም ማለት እንግዲህ ወንዱ ከአንድ ወይም ከሁለት በላይ ሆኑ ሴቶችን አንዴ ሲያገባ ምን ይባላል? ፖሊጋይኒ ተብሎ ይባላል። ፖሊ አንዲ የምንለው ደግሞ ሜሬጅ ኦፍ ውመን ቱ ኦር ሞር ሜን አት ኤ ታይም። እዚህ ጋር ደግሞ በተቃራኒ ነው። ሴቷ አንድ ወይም ከአንድ በላይ የሆነ ወንድን ስታገባ ፖሊ አንዲ ብለን ጠራዋለን። ሶሮራል ፖሊ አንዲ የምንለው ደግሞ ማሬጅ ኦፍ ኤ ማን ዊዝ ቱ ኦር ሞር ሲስተርስ አት ታይም። እንግዲህ ሶሮራል የሚለው ሲስተርስን ነው የሚገልጸው። ስለዚህ ወንዱ
ሁለትና ከሁለት በላይ የሆኑ እህትማማቾችን አንዴ ሲያገባ ስለዳል ቁዳ አንዴ ምንላቸዋል። ዌን ደ ኮዋይፍስ አር ኖት ሲስተር ዘ ማሬጅ ሲስተር ምናስ ኖን ሰበዳል ቁዳ ጋይኔ እንደምንጠሩ አለት ማለት እህትማማቾች ካልሆኑ ደግሞ ምንድነው ነን ሰበዳል ፖሊጋሚ ምንጠራ። እንግዲህ የፖሊጋሚ የራሱ የሆነ አድቫንቴጅ አለው ተብሎ ይታሰባል። እንግዲህ እነዚህ አድቫንቴጆች ምንድን ናቸው ብለን ስንገልጽ ሃቪንግ ቱ ኦር ሞር ዋይቭስ ኢዝ ኦፍተን ሲን አስ ሳይን ኦፍ ፕሪስቲጅ ላይክ በሶሳይቲ ውስጥ የመከበር ስሜትን ይፈጥራል። ከአንድና ከአንድ በላይ ከሆኑ ሚስቶች ሲኖሩት አንድ ሰው ያ ሰው የተከበረ ነው የሚል እሳቤ አለ። ሃቪንግ የመልቲፕል ዋይቭስ ሚንስ ዌልዝ ፓወር ኤንድ ስታተስ ቦዝ ፎር ዘ ፖሊጋይነስ ሃዝባንድ ዋይቭስ ኤንድ ችልድረን። እንግዲህ አሁንም ቅድም እንደገለጽ ነው ብዙ ሚስቶች ሲኖሩት ላይክ ሀብት አለው ፓወር አለው የሚለውን ነገር ለባልየው ፖሊጋይነስ የሆነው ባል ወይም ደግሞ ብዙ ያገባዋል ይሰጠዋል ማለት ነው። ዘን ሶስተኛ ደግሞ የፕሮዲስ ሞር ችልድረን አር ኮንሲደርድ ቫሊብል ፎር ፊውቸር ኢኮኖሚክ ኤንድ ፖለቲካል አሴት። እንግዲህ ብዙ ሚስቶች ካሉ ሳይመልታኒስሊ ደግሞ ብዙ ልጆች ይኖራሉ ማለት ነው። ይሄ ምንን ነው ኮንሲደር የሚያደርገው? ኢኮኖሚክ እና ፖለቲካል አሴትን ነው የሚያሳየው። ዊች ሚንስ ልጆቹ ስራ ይሰራሉ፣ በስራው ገንዘብ ያመጣሉ ለቤተሰቡ፣ ፖለቲካልም የራሱ የሆነ አሴት አለ ወይ ብሎ ይቀመጣል ማለት ነው። ሌላ ኢኮኖሚክ አድቫንቴጅ ነው። ኢንካሬጅ ቱ ወርክ ሃርድ ሞር ካውስ ጎት ፎር ሞር ዋይፍስ። እንግዲህ ያ ሰው ብዙ ሴቶችን ሲያገባ እንደዛው የሚያስተዳድርበትን ነገርም ማመቻቸት መቻል አለበት። ስለዚህ ብዙ እንዲሰራ ምን ያደርገዋል? ኢንካሬጅ ያደርገዋል የሚል የራሱ የሆነ ሀሳብ ያለ ዘን የመጨረሻው ምንድን ነው? ድሮባኩ ምንድን ነው? የፖሊጋኒ ድሮባኩ ምንድን ነው? ጀለሲ አሞንግ ዘ ኮዋይፍስ ሁ ፍሪኩዌንትሊ ኮምፒት ፎር ዘ ሀዝባንድ አቴንሽን ማለት ነው። እንግዲህ ብዙ ሚስቶች ሲኖሩ በአንድ ባል ላይ አንዱ አንዱ ላይ የመቅናት ስሜት ይኖራል። ዊች ሚንስ ባልየው ኢስ ኖት ፐርፌክት፣ ስለዚህ እኩል ትሪት ሊያደርጋቸው አይችልም። ስለዚህ አንዱ አንዱ ላይ የመቅናት ስሜት ይፈጥራል የሚል ድሮባክ አለው ማለት ነው። ኢኮኖሚክ ኮንሲደሬሽን ኦፍ ማሬጅ ምንድን ነው የሚለውን ነገር እንመልከት። ሞስት ሶሳይቲስ ቪውስ አስ ኤ ባይንዲንግ ኮንትራክት ቢትዊን አት ሊስት ዘ ሃዝባንድ ኤንድ ዋይፍ ኤንድ ኢን ሜኒ ኬዝስ ቢትዊን ዘ ሪስፔክቲቭ ፋሚሊስ as well such a contract includes the transfer of certain rights between the parties involved, right of sexual access, legal right of children and right of spouses to each other's economic goods and service. እንግዲህ ይሄ ማነበላችሁ ኮንሰፕት የሚያወራው ስለ በጋብቻ መካከል ስላሉ ራይቶች ናቸው። ለምሳሌ ሴክሹዋል አክሰስ አለ፣ ሌጋል ራይት ቱ ችልድረን ልጆቻቸው ላይ ሁለቱም ሌጋል የሆነ ራይት አላቸው ባለሚስትም ዘን ኢኮኖሚክ ጉድ እና ሰርቪሶች ላይም እንደዚሁ የራሳቸው ሆነ ሌጋል የሆኑ ራይቶች አላቸው ሁለቱም ማለት ነው። ኦፍተን ዘ ትራንስፈር ኦፍ ራይት ኢስ አኮምፓይንድ ባይ ዘ ትራንስፈር ኦፍ ሳም ታይፕ ኦፍ ኢኮኖሚክ ኮንሲደሬሽን ማለት ነው። እነዚህ ኢኮኖሚክ ኮንሲደሬሽን ልናካትት ይገባል። ራይቱ መሬት ላይ ሊወርድ የሚችለው ከኢኮኖሚክ ኮንሲደሬሽን አንጻር ነው። እንዴት? ዚስ ትራንሳክሽንስ ዊች ሜይ ቴክ ፕሌስ ኢዘር ቢፎር ኦር አፍተር ዘ ማሬጅ ካን ቢ ዲቫይድድ ኢንቱ ስሪ ካታጎሪስ። እንግዲህ ይህ ትራንዛክሽን which means ከጋብቻ በፊት የሚካሄደው ትራንዛክሽን በሶስት ካታጎሪዎች ነው የሚከፈለው። አንደኛው ብራይድ ፕራይስ የምንለው ብራይድ ፕራይስ ኢት ኦልሶ ኖውስ ብራይድ ዌልዝ ብለን እንጠራዋለን። ምን ማለት ነው? ኢስ ዘ ኮምፐንሴሽን ጊቨን አፖን ኤ ማሬጅ ባይ ኤ ፋሚሊ ኦፍ ዘ ግሩም ቱ ዘ ፋሚሊ ኦፍ ዘ ብራይድ። ከባልየው ፋሚሊ ወደ ሚስትየው ፋሚሊ የሚሰጥ ኮምፐንሴሽን ነው። ይህ ኮምፐንሴሽን እንግዲህ በሀገራችን በኢትዮጵያ የሚካሄድ የተለመደ እንደ ባህል የተወሰደ ነገር ነው። ዊች ሚንስ ኮንሲደር ብዙ አይነት ኮንሲደሬሽኖች አሉ። ዊች ሚንስ ላደገችበት ነገር ቤተሰቧ ብዙ ዋጋ ከፍሎ ያሳደጋት ነገር ያንን እንደ ክፍያ አድርገው የሚታሰብ ኮንሲደሬሽን አለው። ያንን ነው የሚያሳየው። ሌላ ብራይድ ሰርቪስ የምንለው ደግሞ ዌን ዘ ግሩም ወርክስ ፎር ሂስ ዋይፍስ ፋሚሊ ዚስ ኢዝ ኖውን አስ ብራይድ ሰርቪስ ይባላል። እንግዲህ ባልየው ለሚስትየው ምን ይላል? ለሚስትየው ፋሚሊ ስራ ይሰራል ማለት ነው። እንግዲህ ባይብል ላይ እንደምናውቀው ያዕቆብ
ሊያን ለማግኘት በጣም ብዙ እንደሰራ ለላባ ብዙ እንደሰራ ባይብል ላይ እንመለከታለን ማለት ነው። ስለዚህ ይሄ ብራይድ ሰርቪስ ነው የሚባለው፣ ስራ በመስራት በስራ መልክ ሚስትን የማግኘት ከዛ ፋሚሊ ሚስትን የማግኘት ነገር ብራይድ ሰርቪስ ብለን እንገልጸዋለን። ዶዌሪ የምንለው ደግሞ የዶዌሪ ኢንቮልቭስ የትራንስፈር ኦፍ ጉድስ ኦር ማኒ ኢን ዘ ኦፖዚት ዳይሬክሽን ፍሮም ዘ ብራይድ ፋሚሊ ቱ ዘ ግሩም ፋሚሊ። ይሄ ደግሞ የብራይድ ፕራይስ ኢንቨርሱ ነው ማለት ነው። እዚህ ከብራይድ ፕራይስ ላይ የባልዮ ፋሚሊ ለሚስትዮ ፋሚሊ ነው ኮምፖዚሽን የሚሰጠው። ይሄ ደግሞ ዶዌሪ ላይ ደግሞ ትራንስፈር ኦፍ ጉድ ኦር ማኒ ጉድም ሊሆን ይችላል፣ በማቴሪያል ሊሆን ይችላል፣ ወይም ደግሞ በብር ሊሆን ይችላል። ከሚስትዮ ፋሚሊ ወደ ባልዮ ፋሚሊ ኮምፐንሴሽን ሲሰጥ ነው ማለት ነው። ፖስት ማሪሻል ሬዚደንስ የምንለው ደግሞ ከጋብቻ በኋላ ያለ የሚኖሩበት ሁኔታ ምንድን ነው፣ አኗኗራቸው ሁኔታ፣ የት ነው የሚኖሩት የሚሉትን ነገሮች ምንዳሰስበት ይሆናል። Where the newly married couple lives after the marriage ritual is governed by cultural rules which are referred to the post-marital residence rule በሚባለው ህግ መሰረት ነው ባልና ሚስት የሚኖሩት ማለት ነው ከጋብቻ በኋላ። ከነዛ መካከል patrilocal residence ምንለዋል። ፓትሪዮ ማለት ፋዘር ነው። ስለዚህ በባልዮ በኩል ማለት በባልዮ አባት ጋር ሪሌቲቭ ላይ ተጠግተው ከተጋቡ በኋላ ሲኖሩ ይሄ ምን ይባላል? ፓትሪዮሊካል ሬዚደንስ ይባላል። ማትሪዮሎካል ሬዚደንስ የምንለው ደግሞ ደ ማሪድ ካፕል ሊቭስ ዊዝ ኦር ኒር ቱ ዘ ሪሌቲቭ ኦፍ ዘ ዋይፍ የሚስትዮ ቤተሰብ ጋር ደግሞ ሲኖሩ ማትሪዮሊካል ሬዚደንስ ብለን እንጠራዋለን። አቭኖክሉካል ሬዚደንስ የምንለው ደግሞ ማሪድ ካፕልስ ሊቭስ ዊዝ ኦር ኒር ቱ ዘ ሃዝባንድስ ማዘር ብራዘር። ይሄ ደግሞ የተጋቡት ካፕሎች ከባልየው እናት ወንድም ጋር ዊች ሚንስ ለባልየው አጎቱ ነው ማለት ነው። የባልየው አጎቱ ጋር ሲኖሩ ተጠግተው ሲኖሩ አቭኖክሉካል ሬዚደንስ ብለን ጠራዋል። አምቢ ሎካል ወይም ባይ ሎካል ሬዚደንስ የምንለው the married couple has a choice of living with the relative of the wife or the relative of the husband. እንግዲህ እዚያ ምርጫ አላቸው ሁለቱም የተጋቡት married couple ወይ ከሚስትየው relative ጋር ወይ ደግሞ ከባልየው relative ጋር አንድ ላይ መኖር ይችላሉ ማለት ነው። new local residence የምንለው ደግሞ the married couple forms an independent place of residence away from the relative of either spouses ማለት ነው። እዚህ ጋር ደግሞ ተጋቡት ባልና ሚስቶች የራሳቸው የሆነ ኢንዲፔንደንት ፕሌስን ፎርም ያደርጋሉ ማለት ከጋብቻ በኋላ ኢዘር ስፖስስ ማለት ከባልም ጋር ከባል ቤተሰብ ጋርም ከሚስት ቤተሰብ ጋርም አይኖሩም ማለት ነው። ጂኦሎካል ኦር ናታ ሎካል የሚባለው ደግሞ ኢንዚስ ማሪሻል ሬዚደንስ ፓተርን ኮፕልስ አር ሪኳይርድ ቱ ሪዛይድ ሴፓሬት ዚስ ሚንስ that both husband and wife stay in their families of orientation or in their different apartment and only visit each other. እዚህ ጋር ደግሞ በጣም የሚገርመው ነገር ባልና ሚስት ለብቻቸው ነው ሪዛይድ የሚያደርጉት ከጋብቻ በኋላ። ስለዚህ ባል ከራሱ ቤተሰብ ጋር ሚስት ከራሷ ቤተሰብ ጋር ትኖቻች፣ ግን እየመጡ ራሳቸው ቪዚት የሚደራረጉበት ሞመንት አላቸው ማለት ነው። ዘን ቀጣይ የምናየው ስለ ፋሚሊ ነው ማለት ነው። ማቲስ ፋሚሊ ሁሉም እንግዲህ ቤተሰብ ፋሚሊ የሌለው ቤተሰብ የለም። ኢንኬዝ ፋሚሊው አብሮት በጊዜው ያሌለ ሰው ሊኖር ይችላል፣ ግን ሁሉም ሰው ከፋሚሊ ነው የመጣው። ሁሉም ሰው ፋሚሊ አለ። ፋሚሊ ካን ቢ ዲፋይንድ አስ ዘ ስሞለስት ግሩፕ ኦፍ ኢንዲቪዥዋል ሁ ሲ ዘምሰልቭስ አስ ኮኔክትድ ቱ ዋን አናዘር፣ ራሳቸውን እርስ በርስ የተያያዙ በብዙ ኬዞች የተያያዙ ስሞለስት ግሩፕ ኦፍ ኢንዲቪዥዋልስ ፋሚሊ ብለን ጠራቸዋለን። ዘ ግሩፕ ኦፍ ፒፕል ሪሌትድ ባይ አንሰስተሪ ማሬጅ ኦር አዘር ኮሚትድ ሴክሹዋል ሪሌሽንሽፕ ኦር አዶፕትድ ኤንድ ሊቭ ቱጌዘር ፎርም አን ኢኮኖሚክ ዩኒት ሪር ዘር ችልድረን። እነዚህ ብዙ ነገሮች አሉ። በአንሰስተሪ የተገናኙ ለሴክሹዋል ሪሌሽንሽፕ ኮሚትድ የሆኑ አዳፕትድ ኤንድ ሊቭ ቱጌዘር ስፐርስ አንድ ላይ እርስ በርስ የሚኖሩ ኢኮኖሚክ ዩኒት ፎርም ያደረጉ ልጆቻቸውን አንድ ላይ የሚያሳድጉ ብሎ የሚገልጻቸው ብዙ ነገሮች አሉ። ፋሚሊ ኢዝ ዘ ቤዚስ ኦፍ ሂውማን ሶሳይቲ ኢትስ ዘ ሞስት ኢምፖርታንት ፕራይመሪ ግሩፕ ኢን ዘ ሶሳይቲ።
The family is an institution, is universal. It is the most permanent and most pervasive of all social institutions. እንግዲህ ፋሚሊ የሂውማን ሶሳይቲ ቤዚስ ነው፣ ኢምፖርታንት ፕራይማሪ ግሩፕ ነው ሶሳይቲው ላይ፣ ዩኒቨርሳል ነው፣ ፐርማነንት ነው፣ ኦል ሶሻል ኢንስቲቱሽንስ ፐርማነንት ነው የሚለውን ነገር እንመለከታለን ማለት ነው። ታይፕስ ኦፍ ፋሚሊዎች ምንድን ናቸው የሚሉትን ነገሮች እንመልከት። ዜር አር ቱ ታይፕስ ኦፍ ፋሚሊ፣ ኒውክሊየር ፋሚሊ እና ኤክስተንድድ ፋሚሊ ብለን እንገልጻቸዋለን። ኒውክሊየር ፋሚሊ ኮንሲስቲንግ ኦፍ ሃዝባንድ ኤንድ ዋይፍ ኤንድ ዴር ችልድረን፣ ይሄ ነው ባልየው ሚስትየው እና ልጆች፣ ይሄ ኒውክሊየር ፋሚሊ ብለን ገልጸዋለን። ቱ ጀነሬሽን ፋሚሊ ባልና ሚስት አንድ ጀነሬሽን ነው፣ ልጆች ሁለተኛ ጀነሬሽን ነው። ስለዚህ ይሄ ሁለት ጀነሬሽን ያለው ዩኒየን ምን ተብሎ ይጠራል? ኒውክሊየር ፋሚሊ ይባላል ማለት ነው። ኤክስቴንድድ ፋሚሊ ኢስ ኢንስቲቱት ቤዝድ ኦን ኤክስቴንድድ ፋሚሊ ብለድ ታይስ አር ሞር ኢምፖርታንት ዳን ዘ ታይስ ኦፍ ማሬጅ ማለት ነው። እንግዲህ ኤክስቴንድድ ፋሚሊ በማሬጅ ከመያያዝ ይልቅ በብለድ ተያያዙ ሰዎች ሞር ኢምፖርታንት ናቸው ብሎ ይገልጻል ማለት ነው። ሞስት ኮመንሊ ዚስ ቴክስ ኤ ፎርም ኦፍ ማሪድ ካፕል ሊቪንግ ዊዝ ዋን ኦር ሞር ዴር ማሪድ ችልድረን ኢን ኤ ሲንግል ሃውስ ሆልድ ኦር ሆምስቴድ ኢን አንደር ዘ ኦቶሪቲ ኦፍ ፋሚሊ ሄድ ማለት ነው። እንግዲህ በደም የተገናኙ ማሪድ ችልድረንስ እነዛ በሙሉ ያንን ነገር ኢንክሉድ የሚያደርገው ኤክስቴንድ የሚያደርገው ኤክስቴንድድ ፋሚሊ ብለን እንገልጸዋለን ማለት ነው። ሌላ ታይፕስ ኦፍ ፋሚሊ አኮርዲንግ ቱ ዘ ኦቶሪቲ ኤንድ ፓወር ስትራክቸር፣ ታይፕስ ኦፍ ፋሚሊ እና ኦቶሪቲ ፓወር ስትራክቸሩን እንመለከታለን። ፓትሪያርካል ፋሚሊ የምንለው ኢስ ካይንድ ኦፍ ፋሚሊ ስትራክቸር ነው። ዲሲዥን ሜኪንግ እና ፓወር ላይስ ኢን ዘ ሃንድስ ኦፍ ማን ዌዘር ቢት ኢን ኒውክሊየር ፋሚሊ፣ ሲንግል ፋሚሊ ኦር ኤክስቴንድድ ፋሚሊ። እንግዲህ ፓትሪያርካል ፋሚሊ የሚባለው ፓወሩ ኦቶሪቲ ያለው ማን ላይ ነው፣ ዊች ሚንስ ወንዱ ላይ ነው የሚለውን ነገር ነው የሚያሳየው። ማትሪያርካል ፋሚሊ የሚባለው ፊሜል ሄድድ ፋሚሊ፣ ሴቶች ሩራን የሚያደርጉት ፋሚሊ ማትሪያርካል ፋሚሊ ተብሎ ይጠራል። ኤግላታሪያን ፋሚሊ የሚባለው ደግሞ ዚስ ዲስክራይብስ አን አሬንጅመንት ኢን ዘ ፋሚሊ ዌር ዘ ፓወር ኤንድ ዲሲዥን ሜኪንግ ኦቶሪቲ አር ኢኳሊ ዲስትሪቢዩትድ ቢትዊን ዘ ሃዝባንድ ኤንድ ዋይፍ። እንግዲህ ባልና ሚስት እኩል የሆነ ኦቶሪቲ ሲኖራቸው ያ ምን ይባላል? ኤግላታሪያን ፋሚሊ ዊች ኢንዲኬት አሁን ያለንበትን ሶሳይቲ ነው የሚያሳየው ማለት ነው። ቱ ዘ ኤዱኬሽን ስኪል ፔድ ኤምፕሎይመንት ፎር ወመን፣ እነዚህ የመሳሰሉት ነገሮች አሁን ሴቶች ኢኳል ሼር ነው ያላቸው ኦቶሪቲ ነው ያላቸው ፋሚሊ ኑራን ከማድረግ አንጻር ተብሎ ይታሰባል ማለት ነው። የማሬጅ ፈንክሽን ምንድን ነው፣ የፋሚሊ ፈንክሽን ምንድን ነው የሚሉትን ነገሮች እንመለከታለን። ባዮሎጂካል ፈንክሽን ምንድን ነው ማሬጅ? The institution of marriage and the family service biological, sexual and reproductive function. ሰው ልጅ አሁን እንግዲህ አለማችን ወደ 10 ቢሊዮን የሚጠጉ ሰዎች አላት። ይሄ የተፈጠረው due to the marriage and the family ነው ማለት ነው። biological function reproduction processum occur የሚያደርገው through marriage and the family ነው ማለት biological function አላቸው። ሌላ economic function marriage brings economic cooperation between men and women and ensures survival of individuals in the society. economic insurement ያመጣል survival of individual society society survive እንዲያደርግ individuals society ውስጥ ወይም ደግሞ እዚህ ዓለም ላይ ምን እንዲያደርጉ survive እንዲኖሩ መነሻ የሚሆኑ marriage ወይም family ቤተሰብ ውስጥ ቤተሰብ ያንን ነገር ኢኮኖሚክ ስቴቢሊቲውን የመኖር አቅሙን የመኖር ችሎታውን ኢንሹር ያደርጋል ማለት ነው። ሌላ ሶሻል ፈንክሽን ነው። ሶሻል ፈንክሽን የምንለው ዘ ኢንስቲትዩሽን ኦፍ ማሬጅ ብሪንግስ ዊዝት ዘ ክሬሽን ኤንድ ፐርፔቹዌሽን ኦፍ ዘ ፋሚሊ ዘ ፎርም ኦፍ ፐርሰን ቱ ፐርሰን ሪሌሽን ኤንድ ሊንኪንግ ዋንስ ኪን ግሩፕ ቱ አናዘር ቱ ኪን ግሩፕ ማለት ነው። እንግዲህ ማሬጅ እና ፋሚሊ ናቸው ሶሻል ፈንክሽናቸው፣ ግልጽ ነው እርስ በርስ ሶሻሊ ኢንተራክት ያደርጋሉ ሰዎች ማለት ነው። የት ነው የሚጀምረው ሶሻል ኢንተራክሽን? ማሬጅ እና ፋሚሊ ላይ ነው ማለት ነው። ሌላ ኤዱኬሽናል ኤንድ ስታቢላይዜሽን ፈንክሽን ዘ በርደን ኦፍ ሶሻላይዜሽን ቪያ ፕሮሰስ ኦፍ ኢንካልቹሬሽን ኤንድ ኤዱኬሽን ኦፍ ኒው ቦርን ኢንፋንትስ ፎል ፕራይማሪሊ አፖን ዘ ፋሚሊ ማለት ነው። እንግዲህ ኤዱኬሽን የሚጀምረው የት ነው ወይም ትምህርት የሚጀምረው? ከፋሚሊ ነው ማለት ነው። ስለዚህ ሶሻላይዜሽን ትምህርትን የተለያዩ ነገሮችን ማስተማር የሚጀምረው ፋሚሊ ነው ማለት ነው። ይህንን ነገር እንመለከታለን።
ሌላ ደ ሜጀር ኮንሰፕት የምናየው ኪንሺፕ ነው። ኪንሺፕ ምንድነው? ኢዝ ኤ ኔትወርክ ኦፍ ሪሌሽን ኤክስፕሬስድ ኢን ታይምስ ኦፍ ኦብሊጌሽን ክሌምስ ቱ ሪሶርስ ስታተስ ፕሮፐርቲ ራይትስ ዲዩቲስ ፓወር ፕሪቪሌጅ አውቶሪቲ ኤንድ ኦቢዲየንስ ሶሻል ሴኩሪቲ ሚቹዋል አሲስታንስ ኤንድ ሴክሹዋል ቢሄቪየር። ይሄ ኔትወርክ ናቸው። እነዚህ አሁን ያወራሁላችሁ የጠቀስኩላችሁ ነገሮች በሙሉ እርስ በርስ ያላቸው ሪሌሽን በሙሉ ኪንሺፕ ተብሎ ይጠራል ማለት ነው። ኪንሺፕ ታይስ አር ኮኔክትድ ቢትዊን ኢንዲቪዥዋልስ ስታብሊሽድ ኢዘር ስሩ ማሬጅ ኦር ስሩ ዘ ላይንስ ኦፍ ዲሰንት ዛት ኮኔክት ብለድ ሪሌቲቭ ኮኔክሽኑ ነው። እርስ በርስ ለምሳሌ ኢንዲቪዥዋል ስሩ ማሬጅ የተገናኙ ሰዎች፣ በጋብቻ የተገናኙ ሰዎች እርስ በርስ ያላቸው ኮኔክሽን ኦር በብለድ ሪሌቲቭች መካከል ያለው እርስ በርስ ያለው ኮኔክሽን ኪንሺፕ ብለን እንጠራዋለን። ኪንሺፕ ኢንክሉድ ዘ ተርምስ ኦር ሶሻል ስታትስ ዩዝድ ቱ ዲፋይን ፋሚሊ ሜምበርስ ኢን ዘ ሮል ኦር ኤክስፔክትድ ቢሄቪየርስ ፋሚሊ አሶሽትድ ዊዝ ዚስ ስታተስ። ማለት እንግዲህ እነዚህን ሶሻል ስታተሶች ሶሻል ስታተሶችን ጠቅሼላችኋለሁ። ኦብሊጌሽኖች፣ ክሌም ቱ ሪሶርስ፣ ስታተስ ኦፍ ፕሮፐርቲ ራይት፣ ዲዩቲ፣ ፓወር፣ እነዚህ የመሳሰሉት ነገሮች በሙሉ ያላቸው እርስ በርስ ፋሚሊ ያላቸው ቢሄቪየሩን ስታተሱን እንዲገዝ የሚያደርግልን ኪንሺፕ እንለዋለን ማለት ነው። Kinship encompasses relationships formed through blood connections. Kinship, relationship formed through blood connection. ያለውን ነገር ያጠናል። ኮንሳንጁኒ ያለ የምንለውን ማለት ነው። በደም ያለው ግንኙነት ኮኔክሽን ኪንሺፕ ስተዲ ያደርጋል ዘን ወይም ደግሞ ኢንዲኬት ያደርጋል ሰች አስ ዞስ ክሬትድ ቢትዊን ፓረንትስ ኤንድ ችልድረን አስ ዌል አስ ሪሌሽንሽፕ ክሬትድ ስሩ ማሬጅ ታይስ አፊን ያለ ነበረዋል። እንግዲህ ኪንሺፕ ስሩ ማለት ስሩ ብለድ ኮኔክሽን ኮንሳንጂን ያለ ነበረዋል ወይም ደግሞ ሪሌሽንሽፕ ኦር ኮኔክሽን ኦፍ ኢንዲቪዥዋል ወይም ደግሞ ግንኙነት በኢንዲቪዥዋል መካከል ያለ ሪሌሽንሽፕ ስሩ ብለድ ማሬጅ ወይም ደግሞ ስሩ ብለድ ኮኔክሽንስ ኮንሳንጂን ያለ ነበረዋል ኤንድ ስሩ ማሬጅ ደግሞ አፊን ያለ ነበረዋል ያለውን ሪሌሽንሽፕ such as in-laws ማለት kinship can also include chosen kin who have no formal blood or marriage ties but consider themselves to be family ማለት እንግዲህ ምንም አይነት marriage ties ወይም ደግሞ formal blood የሌላቸው ግን chosen kin ደግሞ የሚባሉትን consider ያደርግ እነዚህ እንደዚህ አይነት types of individuals ምን አይነት ናቸው those who have no formal blood ምንም አይነት formal የሆነ የደም በደም የተሳሰሩበት ሚንስ የለም ኦር ማሬጅም የላቸው ግን ኪንሽኪኖች ናቸው ወይም ደግሞ ሪሌቲቭዎች ናቸው ወይም ደግሞ የዛ ሜምበር ኦፍ ሶሳይቲ እንደ አንድ ኢንዲቪጁዋሎች ናቸው። እነዛ ቹዝን ኪን ብለን እንጠራቸዋለን። አዶፕቲቭ ፓረንት ፎር ኢንስታንስ አር አክቹዋሊ ሪኮግናይዝድ አስ ፓረንት ቱ ችልድረን ዘይ አር ራይዝ ኢቨን ዞ ዘይ አር ኖት ሪሌትድሊ ባይ ብላድ ማለት ነው። ለምሳሌ እንደ ኤግዛምፕል መውሰድ እንችላለን። አዶፕቲቭ ፓረንትስ እነዛ በብለድ ሪሌት አይሆኑ፣ በማሬጅ ሪሌት አይሆኑ፣ ግን ኪን ያንን ነገር እንረዳለን። ኪንሺፕ ኢዝ ዘ ሜተድ ኦፍ ሪኮኒንግ ሪሌሽንሽፕ ኢን ኤኒ ሶሳይቲ ኤቭሪ አደልት ኢንዲቪዥዋል ቢሎንግስ ቱ ቱ ዲፍረንት ኒኩለር ፋሚሊስ the family in which he was born and reared is called family orientation ይባላል። ለምሳሌ kinship is method of reckoning a relationship in any society every adult individual belongs to two different nuclear families የትኛውም individual በዚህ ምድር ላይ የሚኖር ወደ ሁለት nuclear family ስር ነው የሚመደብ። አንደኛው family of orientation ነው፣ ሁለተኛው family of procreation። family of orientation የምንለው ምን አይነት ነው? ያደገበትና የተወለደበት ፋሚሊ ፋሚሊ ኦፍ ኦሪንቴሽን ብለን እንጠራዋለን። ሁለተኛው ደግሞ አዘር ፋሚሊ ቱ ዊች ሂ ኢስታብሊሽድ ሪሌሽንስ ኦፍ ማሬጅ። ፋሚሊ ኦፍ ፕሮክሬሽን የምንለው ደግሞ በጋብቻ ያገኘው ፋሚሊ ደግሞ ፋሚሊ ኦፍ ፕሮክሬሽን ብለን እንጠራዋለን። ስለዚህ ዋን ኢንዲቪዥዋል ሊኖረው የሚችለው የፋሚሊ ኢንተራክሽን ሁለት ነው ማለት ነው። አንደኛው ፋሚሊ ኦፍ ኦሪንቴሽን ስሩ ሂ ዋዝ ቦርን ኦር ሪር the other one is the family of procreation which means ምን ማለት ነው? በማሬጅ በኩል ያገኘው procreation ማለት ነው።
ሰው ይሄንን ነገር በደንብ እንመለከታለን ማለት ነው። kinship could be derived from four principle ለገኝ ይችላል drive ሊሆን ይችላል through blood or consanguinity ቅድም አውርተናል በblood በኩል ስለ kinship through marriage or affinity through adoption and ritual or fiction ይሄን በደንብ እንመለከታለን። distant ምንድነው? ስለ distant ወይም ደግሞ ስለ ባክግራውንድ ላይ ስላሉት ነገሮች ወይም ደግሞ ስለ ዘር ስናወራ ስላሉት ነገሮች የማን ዘር ነው የትን ዘር ነው የእንዲህ ዘር ነው የሚሉት ነገሮች አሉ። ያንን ነገሮች እንመለከታለን። ፎር ኤግዛምፕል ዲሴንት ሪፈርስ ቱ ሶሻል ሪኮግኒሽን ኦፍ ዘ ባዮሎጂካል ሪሌሽንሺፕ ዛት ኤግዚስት ቢትዊን ዘ ኢንዲቪዥዋል ሶሻል ሪኮግኒሽን ኦፍ ባዮሎጂካል ሪሌሽንሺፕ እርስ በርስ ያላቸው ባዮሎጂካል ሪሌሽንሺፕ ያላቸው ሶሻል ሪኮግኒሽናቸው ማለት ነው። The rule of descent refers to a set of principles by which an individual traces his descent. እንግዲህ አንድ ሰው ይሄ ነው ተብሎ ሊገለጽበት የሚችለው ነገር ምንድነው? አንሰስተሩ ጋር ሄደን ማለት ነው። አንሰስተሩ ያላቸው ነገሮች ያላቸው ነገር ታሪካቸው ምንድነው? እንትናቸው ምናምን የሚሉት ነገሮች ከተጠና በኋላ ማለት ነው። So in almost all society kinship connections are very significant to know all society like kinship relationship significant to know an individual always possesses a certain obligation towards his kinsmen and he also expects the same from his kinsmen expect yaragal malatun ምንነት ዲሴንቶች አሉ ለሚለው እንግባው paternal descent የምንለው when a descent is traced slowly through the male line descent ወይም ደግሞ የዘር ሐረግ በምንድን ነው ወንዱ ፓተርን ያለስ ኤማን ሰንስ ኤንድ ዳውተርስ ኦል ቢሎንግ ቱ ዘ ሴም ዲሴንት ግሩፕ ባይ በርስ ባት ኢት ኦንሊ ሰን ሁ ኮንቲኒው ዘ አፊሊየሽን ማለት እንግዲህ አንድ ከአንድ አባት የወለደ ሴትም ልጅ ወንድም ልጅ ከተወለዱ ነገር ግን ዘሩ የሚቀጥለው በየት ነው በወንዱ ነው የዘር ሐረጉ የሚቀጥለው በወንዱ ነው የሚሉትን ነገር ያሳያል ማለት ፓትሪኒያል ዲሴንት እንለዋለን። ማድሪኒያል ዲሴንት የምንለው ደግሞ የፓትሪኒያል ዲሴንት ተቃራኒ ነው ዊች ሚንስ በሴቷ ማለት ነው። ስለዚህ ወንድም ሴትን ቢወለድ ከአንድ ቤተሰብ ያ የዘር ሐረግ የሚቀጥለው የዛ ቤተሰብ ዘር ሐረግ የሚቀጥለው ቤቷ በሴቷ እንደሆነ ነው የሚያሳየው ማለት ነው። cognatic descent ምንድነው ደግሞ in some society individuals are free to show their genealogical links either through men or women some people of say society are therefore connected the kin group of father and other with the kin group of mother እዚህ ጋር ደግሞ fixed የሆነ ነገር የለም cognatic descent ላይ genealogical link አቸውን show ለማድረግ free ናቸው which means it can go through mother ሊሆን ይችላል ኢት ካን ጎ ስሩ ፋዘር ማለት ስለዚህ ይሄ ምንም አይነት ኖ ፊክስድ ሩል የሚሉትን ነገሮች ያሳያል ማለት ነው። ቴንክ ዩ ስለተከታተላችሁ እጅግ አድርጌ አመሰግናለሁ።